كل
የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ወበሳድስ
የተወለደ ከእርሱ ጋር የተካከለ የሚሆን አንድ ልጅ ሰራዊትና ሲመጣ ስልጣናት ሁሉ የፈጠረ በኋለኛው ዘመን ሰው ልድረ ያለ ዘር አርሴ ቅድስት ከምትሆን ከእመቤታችን ከቅድስት ድንግል ማርያም ሥጋ ነሳ። ያለ ኃጢአትና ያለ በደል ሰው አደገ። በአንደበቱ ሐሰት የለበትም። ከዚህ በኋላ በሥጋ ታመመ፣ ሞተ። በሦስተኛውም ቀን ተወጣጠረ፣ ተተነሳ። ወደ ላከ ወደ ላይ ወደ ሰማይ አረገ። ኃይሉ ተቀመጠ። ከአብ የሰረጸ ብራቅ መንፈስ ሰደደልን። ዓለም ሁሉ አዳነ። ከአብና ከወልድ ጋር አንዱ የሚወድ እንግዲህ እግዚአብሔር ፍጥረት ሁሉ በጎ እንደሆነ የሚጣሉ እንዳለን እናገራለን። የሥጋ ሕይወት የምትሆን ነፍስ ቅድስት ክርስቶስ ናትና እኛ ሥጋ ብቻ ንጹሕ እንደሆነ እንደ ትልቅ ተጽዕኖ እናገራለን። ሕዝቡ ይበሉ ዘንድ እግዚአብሔር አዳምና ሔዋን ፈጥሯቸዋልና ከሥጋ ጋር የማትሞትና የማትመሰበት ነፍስ በሥጋችን እንዳለና ሰው ለእኛ ሲ ሃይማኖት በጓቸው የሰረታቸውን እንጸይፋለን። ግዴታቸውንም ሁሉ ሕግ መለወጣቸውን ሁሉ እነሱ በእኛ ዘንድ የረከሱ ናቸውና ዳግመኛ የሞቱ የሳቻና ያላጠሰ እንዳለ እናምናለን። ሁሉ እንደ ሥራው ፍዳውን የሚቀበልበት የፍርድ ቀን እንዳለ እናምናለን። ዳግመኛ ክርስቶስ ከሞቱ የተነሳ ምንም ምንም እንሰጥ እንደሌሉት እናምናለን። ወደ ሰው የሆነ እግዚአብሔር ቃል ነው እንጂ ከአብ ከቃላት የሚወርድ እርሱ የእግዚአብሔር እርሱ ባህሪ ከእግዚአብሔር ጋር አስታረቀ። ግሪታዩ ለወደ አንድገዘ ወሪትና ነቢያት የመስማቸው እንደመጣ እናውቃለን። አሕዛብ ሁሉ የእርሱ መምጣት ላይ የሚያለፉትን ኢየሱስ ክርስቶስ ከይሁዳ ከዚህ ምስል የተገኘ Yeah.
ምስለ ርዑሳነ ሊቃነ ጳጳሳት አባ መንበረ ዘዋ አባ ማትያስ ምስለ ርዕሱ ሊቀ ጳጳስን አባ ዲዮናስዮስ ወንድነ ቡድነ ህዝበ ክርስቲያን ወይ ይገባል ሀገሪት ኢትዮጵያ ያላለማለ የሆነ ግን አባቶቻችንን ወንድሞቻችንን
ሰማይን እናስናለን። ሁሉ ጊዜ ለእኛ በጎ ነገር እንዲያደርጉልን ስራን የሚሉ የኃያላን ልቦና አምልክ በቅድስት ቤተክርስቲያን ሁሉ ጊዜ ለሚሰበሰቡ ለቤተክርስቲያን ሊቃውንት ፍቅርንስ ለሁሉም ለእያንዳንዱ በየስማቸው ኃያላን በመሆኑ ፊት ሰላምን አብዛላቸው። አምላካችን ሆይ በቀናች ሃይማኖት ሆነው ያንቀላፉትንና ያረፉትን የአባቶቻችንንና የወንድሞቻችንንንም የእህቶቻችንን ነፍስ አሳር። አምላካችን ክርስቶስ በኢየሩሳሌም ሰማይ ኳጋቸውን የከብራቸው ዘንድ ዕጣንና ቁርባን ወይንና የወይን ዘይት መጋረጃ የእንባ መቃጽያዎችን የቤተ መቅደስን ንዋያት በመስጠት የሚያገለግሉትን እንባ ይቅርታን ያገኙ ዘንድ ከእኛ ጋር የተሰበሰቡትን ሁሉ አምላካችን ክርስቶስ ሆይ ይቅር በላቸው። በሚያስፈራና በሚያስደነግጥ በመንበረ ቤት መስዋዕትን ያመጡትን ሁሉ ተቀበላቸው። ተጠነቀችውን ነፍስ ሁሉ አሳር። በሰንሰለት የታሰሩትን በስደትና በምርኮ ያሉትን መሪ በሆነ በዘርጋ ያዙትን አምላካችን በቸርነት አድናቸው። መምህራችን ኢየሱስ ክርስቶስ ወደ አንተ በምንባልንበት ጊዜ ልናስባቸው ያዘውንም ሁሉ በሰማያዊ መንግስት አስባቸው። አጥባሪንን ማስረ አቤቱ ዝና ክርስትን ባት ጠብቃቸው አማላጅቶ እነዚህን ሁሉንም ከልጅ ዘንድ አማልጅ የጳጳሳቱንና የሊቃነ ጳጳሳቱን የኤጲስቆጶሳትን ነፍስ ሁሉ ያሳርፍ ዘንድ የቀሳውስትንና የዲያቆናትን እውነተኛውን የቃል ጎዳና የሚያውቁ ነገሥታትንና መኳንንቱን መሳፍንቱን በስልጣን የሚኖሩትን ጎልማሶችንና ደናግል መነኮሳትን ባለጠጋውንና ድሃውን ታላቁንና ታናሹን ማልቴቱንና አባትና የሞቱበት መጻተኛውንና ችጋረኛውን አስቀድሞ ከቤተ ክርስቲያን ማህበር ተለይተው ያረፉትን የቤተ ክርስቲያን ልጆች ሁሉ ይልቁንም በዚህ ቦታ ስለሞቱ አንቺ ስለነርሱ ተቅተሻማ እጅ ነፍሳቸውን ረቱን ሰጥቶ ያሳርፍ ዘንድ የድነሾች የሰማዕታት ሁሉ በተባለ ቦታ ዘንድ በርቡ በብሩካን ጻድቃን ቦታና በትጉሃን መላእክት ቦታ በቦታው ሁሉ ዘንድ አንቺ ርስትነ ስምሽ በእግዚአብሔር ዘንድ የሰለጠነ ነው። እግዚአብሔርን በመፍራት እንነሳ። ምስጋናን የተመላች እሷን ከፍ ከፍ እናደርጋት ዘንድ እንዲህም እያልን እናመሰግናት ዘንድ ጋን የተመላች ሆይ የደስታ መብሸቃ ሆይ አይኖቻቸው ብዙዎች ከሚሆኑ ከኪሩቤል ክንፎቻቸው ስድስት ከሚሆኑ ከሱራፌልም የሚበልጥ የመልክ ግርማ አለ። እግዚአብሔር አብ በሰማይ ሆኖ ምስራቅንና ምዕራብን ሰሜንንና ደቡብን ዳርቻዎችን ሁሉ በእውነት ተመለከተ፣ ተነፈሰ፣ አሻተተ። እንዳንቺ ያለ ግን አላገኘም። ያንቺን መዓዛ ወደደ፣ ደም ግባትሽንም ወደደ። የሚወደው ልጁንም ወደ አንቺ ሰደደ። አንቺን የወደደ እግዚአብሔር አብ ቅዱስ ነው። በማኅፀንሽ ያደረ ወልደ አዳም ቅዱስ ነው። ያጸናሽ የጽድቅ መንፈስ ጰራቅሊጦስም ቅዱስ ነው። አብርሃም እንግድነት የይስሐቅ መዓዛ የያዕቆብ መሰላል አንቺ ነሽ። ዮሴፍንም የምታረጋጊው አንቺ ነሽ።
መለክ የሙሴ ጽላት አቶስ የተባለች የሲናነት በካህን አሮን ልብስ የነበረ የሰናስር ተግመኛ የበቀለችና ያበበች አበራችበት ጥላችን የኢያሱ የምስክሩ ሐውልት የጌዴዎን ጽም የሳሙኤል የሽቱ ሙዳይና የዘይት ቀዳችን የተመካባት የዜዝ የአሚናዳብ ሰረገላ የዳዊት መሰንቆ ሶሎሞንም አኬላችን የታረተ የተዘጋጀው ሀጉባናችን የኤልያስ የወርቅ መሶብ የኤልሳጋን አንችነች ኢሳይያስ ጽንስን ከድንግልና ጋር የተናገርልሽ ዳንኤልም ያለ ሩካቤ መበልን የተናገርልሽ አንችነች ካራን የምትባል የንባቆም ተራራ የተዘጋጀ የእስቴር ምስራቅ የቤተልሔም ሕግ መውጫ የፋታ የምትባል ምድራችንን የሲሮዶስ ጻይቦት የናሆም ንቁስን የምታድግ የዘካርያስ ደስታው የሚኪያስ ጽት አዳራሻችንን ድንግል ሆይ የነቢያት ትንቢትና ምሳሌ የሐዋርያት ሞገሳቸው የሰማዕታት እናታቸው የመላእክት እመቤታቸው አንቺ ነሽ። በመዓልትና በሌሊት በዶ በጠሮቿ ደጅ የሚጠሩ የጎልማሶችና የደናግል መመኪያ የመነኮሳት መመኪያቸው አንቺ ነሽ። ድንግል ሆይ በኃጢአት ብዙዎች የተጸነሽ አይደለም በሕግ በሆነ ሩካቤ ካህናና ከያቄም ተወለድሽ እንጂ። ድንግል ሆይ አንገታቸውን እንደሚያገሱ እንደ ዕብራውያን ሴቶች ልጆች በዋዛ ያለሽ አይደለሽም። በንጽህናና በቅድስና ቤተመቅደስ ነሽ እንጂ ድንግል ሆይ ምድራዊ ኅብስትን የተመገብሽ አይደለሽም ከሰማይ ሰማያት የበሰለ ሰማያዊ ኅብስት ነው እንጂ። ድንግል ሆይ ምድራዊ መጠጥን የጠጣሽ አይደለሽም ከሰማይ ሰማያት የተቀዳ ሰማያዊ መጠጥ ነው እንጂ። ድንግል ሆይ ከአንቺ አስቀድሞ ከአንቺ በኋላ እንዳሉ ሴቶች እንጂ የምታውቂ አይደለሽም በንጽህናና በቅድስና ያገኘሽለሽ እንጂ። ድንግል ሆይ የሚያታልሉ ጎልማሶች አረጋጉሽ አይደለሽም የሰማይ መላእክት ጎበኙሽ እንጂ። እንደተነገረ የካህናትና የካህናት አለቆች አመሰገኖች እንጂ። ድንግል ሆይ ደርሴ ቤታቄሾ ለመገናኘት አይደለም ጽሆን ወር ይጠብቅሽ ነው እንጂ። እንዲሁ ስለሆነ እርሱ ቅሩ እግዚአብሔር አብ ንጽህናሽን ባየ ጊዜ አንዲት ስልጣን አንዲት አገዛዝ ነው።
ሰዎች የማይናመስኑ ነው። ይሁም ሀያሌ ቢሆን የአድማስ ደንጋ ነው።
ወዮ ካንቺ የተገኘ ጽዋ በማመን ከእርሱ ለሚጠጡ ሰዎች ጥበብንና ሕይወትን የሚገልጽ ነው፣ ሕይወትን የሚሰጥ ነው። ወዮ ካንቺ የተገኘ ጽዋ በማመን ከእርሱ ለማይጠጡ ሰዎች የሚያሰክርና የሚያገመግም የሚጥልና ኃጢአትን ስለሚያስተውፍና ኃጢአትን የሚጨምር ነው። አንተ ምስጋና ይገባል ያለና ምስጋና Thank you.
Amen.
ናቸው። የቀደመ ጥፋታቸውን ይቅር በለን፣ በሥራ መንሳቸውን አድን። ከቅድስት ቤተክርስቲያን አንድ አድርጋቸው። ተከታይና ተከታይ በሌለ በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሥጋ ከክብር ግብጽ ላንተ ይገባል ሰጥቶ በቅዱስ ምስጋና ዘርዝ ለዘላለሙ Thank you.
Amen.
አሐዱ አምላክ አሜን። መላኩ መሪ ቀሲስ ፍስሐውን የአገር ስብከታችን ሲያስታሽና ምስተይዙና መድኃኔዓለም ቤተክርስቲያን አስተዳዳሪ መላከ ጽዮን አባ ጊዮርጊስ ደብረ ኃይል ቅዱስ ኡራኤልና ቅዱስ ያሬድ ቤተክርስቲያን አስተዳዳሪ መላከ መንክራት ቀሲስ ጌታቸው የካልሱ ምስካወ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ እንዲሁም መላከ ብርሃን ቀሲስ ባልባቸው የአዳሁሩ ቅዱስ ኪዳነ ምሕረት ቤተክርስቲያን አስተዳዳሪ በየማዕረጋችሁ ሁላችሁ በዚህ ቦታ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እስቲ እልል ብላችሁ በጭብጨባ ለዚህ ሰዓት ለዚህ ጊዜ እዚህ ቦታ ተሰብስበን እግዚአብሔር እንድናመሰግን ይህን መዓል እና ክብር የፈቀደልን አምላክ ቅዱሳን እግዚአብሔር የተመሰገነ ይሁን። ይህን ቀን ለማየት ብዙዎቹ ሰዎች ተመኝተዋል። ያገኙት የደረሱ ሰዎች የተወሰኑ ሰዎች ናቸው። እግዚአብሔር እኛም ፈቅዶ ለእኛ ጊዜ ሰጥቶት ይህን በዓል እናከብ ስለፈቀደልን ክብር ምስጋና ለእሱ ይሆን። የዛሬን ትምህርት በተመለከተ ቅድም ሲያስተምሩን የነበሩ ቀሲስ ግሩም መላክ አሁን ትንሽ ያስተምሩናል። በአጠቃላይ የዕለቱን ትምህርት በተመለከተ አሁን ለመላክ ግሩም መላክ ቀሲስ እሳቸው ያስተምሩናል እና እሳቸው እግዚአብሔር ጥበቡን ግስቱን ሰጥቶ ለእኛ ማስተዋሉን ሰጥቶ ትምህርቱ እንድንሰማ እግዚአብሔር መልካም ፈቃድ ይሁንልን። እንኳን አደረሳችሁ። አይሰማም ብታችሁ እንኳን አደረሳችሁ። እንኳን ለቅዱስ ገብርኤል በዓል አደረሳችሁ። አይሰማም ብታችሁ። አቤት አሜን። የአባቶቻችን አምላክ ልዑል እግዚአብሔር ምሕረቱን ቸርነቱን ይቅርታውን ስላበዛልን በተሰደድንበት ሀገር ልጅ ወልደን ቤተሰብ አፍርተን የእግዚአብሔር ክብርና ጸጋ ስላልጎደለን በቤቱ በቤተ መቅደሱ ስለሰበሰበን ለስም አጠራሩ ክብርና ምስጋና ይድረሰው። ክቡራን አበው ካህናት እንደማዕረጋችሁ፣ ለተልእኮ ሚስጥር የምትፋጠኑ ወንድሞች ዲያቆናት፣ እግዚአብሔር ሥራውን የሚሠራባችሁ ዕለት ዕለት ቸርነቱን የሚያፈስላችሁ የፍቅሩ መገለጫ የእናታችን የቅድስት ድንግል ማርያም የቃል ኪዳንና አስራት ልጆች የቅዱስ ገብርኤል ወዳጆች እንኳን ለ2012 የቅዱስ ገብርኤል በዓል በሰላም አደረሰን አደረሳችሁ። እንደሚያስተምረን እንደሚመክረን አባቶቻችን ሊቃውንትም እንደነገሩን እንዳስተማሩ የቅዱስ ገብርኤልን ተራዳይነት የምናከብረው በብሉይ ኪዳን ቅዱስ ገብርኤል ለሰለስቱ ደቂቅ የፈጸመውን ተአምራት በወርሃ ታኅሳስ ቅዱስ ገብርኤል በድርሳኑ ላይ እንደተጻፈልን ቅዱስ ገብርኤል የሰራውን ተአምር የሚነገርበት የሚመሰከርበት በዓሉ ተአምራቱ የተፈጸመው በባቢሎን ቢሆንም ዛሬ ባቢሎን አለች። ባቢሎን አልጠፋችም። ዛሬ ጣዖት አለ። ብዙዎቹ የሚሰግዱለት ጣዖት አለ። ገንዘብ መውደድ ጣዖት ነው። መለያየት ጣዖት ነው። ክርስቶስን ያህል ጌታ መንግስተ ሰማያትን የምታህል ርስ ድንግል ማርያምን የመሰለች እናት መመኪያ የሆነው መስቀል ዘላለማዊ ምግብ የሆነውን ስጋውና ደሙን ሰጥቶ ነገር ግን ዓለም ሌላ ጣዖት አቁማ ዓለማውያን ሌላ
ከእግዚአብሔር ጉዳን ከእግዚአብሔር ልጆቻችን ከእግዚአብሔር ቤተሰቦቻችን ከእግዚአብሔር ለመለየት በውጣ ውረድ ውስጥ እንገኛለን። በስደት ያለነው ምዕመናን ከሌላው የምንለየው ዋጋ እየከፈልን ስለምንገለገል ነው። ዋጋ መክፈል ያስፈልጋል። በባቢሎን በኃጢአታቸው ምክንያት የተሰደዱ እስራኤላውያን በመካከላቸው ነቢያት ነበሩ። በመካከላቸው እግዚአብሔርን የሚፈሩ ሰዎች ነበሩ። እግዚአብሔርን የሚፈሩ ሰዎች ስላሉ ሕዝቡ እግዚአብሔርን ለማምለክ እድል አግኝቶ ነበረ። ዛሬ በስደት ያሉት ምዕመናን የእግዚአብሔር ልጆች እናንተ በመኖራችሁ እግዚአብሔር ካህናትን አመጣ። ካህን ባይኖር ኖሮ ቤተክርስቲያን አትኖርም። ካህናት ባይኖሩም ጳጳሳት አይኖሩም፣ አይሾሙም። ሀገረ ስብከት ወይም ጳጳስ የሚሾመው ካህናት ባሉበት ነው። አብያተ ክርስቲያናት የሚታነጹት የሚያጠቁ የሚያቆሙ ካህናት ባሉበት ነው። እግዚአብሔር ክብር ምስጋና ይድረሰው። በፍራንክፈርት አካባቢ አምስት ስድስት ቤተክርስቲያን አንድ ቤተክርስቲያን ብቅ የነበረበትን ከተማ ሁለት ቤተክርስቲያን የዛሬ 35 ዓመት በአውሮፓ ሁለት ቤተክርስቲያን የነበሩ ዛሬ ከ65 በላይ አብያተ ክርስቲያን፣ አራት አህጉረ ስብከት፣ አራት ሊቃነ ጳጳሳት እግዚአብሔር እየሰጠን ማንገኛ ጋር ስለሆነ ነው። መልሱ ማንገኛ ጋር ስለሆነ ነው። አልሰማችሁ? ማንገኛ ጋር ስለሆነ ድምጻችሁን ከፍ አድርጉና ማንገኛ ጋር ስለሆነ እላችሁ እግዚአብሔር እናመስግን። የቅዱስ ገብርኤል ታቦት የቅዱስ ገብርኤል ቤተክርስቲያን በፍራንክፈርት አካባቢ ባይኖረን ኖሮ ሙንሽን ነበረ የምንሄደው። ሙንሽን ባይኖረን ኖሮ የትም አንሄድም ነበረ ማለት ነው። እግዚአብሔር በጊዜ የሚያስፈልገን ሁሉ አድርጓል። እስኪ ዘንበሉና እግዚአብሔር እናመስግን። በዚሁ በፍራንክፈርት አካባቢ ልጇ የታመመ ነበር። ልጇ በመታመሙ ምክንያት ልትወጣ ልትወጣ አንዲት እናት ነበረች። የልጇ ህመም ታውቁታላችሁ። እዚህ ሀገር ልጆቹ ሲያስቸግሩ የሚወጡት መርፊያ ነው። ያ ደግሞ ቀሪ ዘመናቸው ልጆቹን በሽተኛ አድርጎ ያስቀራል። ልጆቻችሁን ለእግዚአብሔር ስጡ። ልጆቻችሁን በእግዚአብሔር ቤት አሳድጉ። ልጆቻችሁን በእግዚአብሔር ቤት አሉ። ልጅ ለእግዚአብሔር ከመስጠት በላይ ትልቅ ስጦታ ነው። ለልጁ ዘላለማዊ ህይወትና ሰላም አግኝቶ መኖር የሚችለው በእግዚአብሔር ቤት ሲሆን። ይቺ ሴት ተጨንቃ ደወለች። አባታችን አቤት፣ ተጨንቄያለሁ። ልጄ ትምህርት ቤት ይረብሻል፣ ከልጆች ጋር ይጣላል። ርዕሰ መምህሯን ልጄን ለማየት አልፈለገችም። ትምህርት ቤቱን ለቅቄ እወጣለሁ እንጂ ልጁ መማር አይችልም ብላ አለች። ተጨነቅኩ ምላ አልኩላ ለወች የት አካባቢ ነው የምትኖሪ? እዚህ አካባቢ ፍራንክፈርት። የቱ ቤተክርስቲያን ይቀርብሻል? ቅዱስ ገብርኤል ቤተክርስቲያን ይቀርበኝ። ጥሩ ቤተክርስቲያን ቅዳሴ ባለበት ሰዓት ልጁ ልጀሽ ሚልና እባሽን አፍሰሽ ልጅሽን ለቅዱስ ገብርኤል ስጭ። ከዛ መፍትሄው መድኃኒቱ ቅዱስ ገብርኤል ይሆናል። ይሄ መልስ ሰጠው። ማን መድኃኒት ይሆናል? እዚህ ጥሩ ስሩ። ማን መድኃኒት ይሆናል? ማን መድኃኒት ይሆናል? ቅዱስ ገብርኤል መድኃኒት ይሆናል። ተጨንቃ ንዋን ያፈሰሰችው ሴት ተመልሳ በሚቀጥለው ቀን ቤተክርስቲያን ደርሳ ምርመራ ነበራት። ልጁ መርፌ የሚወጋ ማናት? እናት ልጇ ቀሪ ዘመኑ በሽተኛ እንዲሆን አሳልፋለ። ቀሪ ዘመኑን ልጁ እንዳያስቸግር ተብሎ የሚሰጠው መድኃኒት የማይናገር የማይጋገር፣ ከዛም አልፎ ሰውነቱ ከመጠንና ከሊት በላይ የሚወፍ ከሰውነት ተራ ወጥቶ እንደ እንስሳነት የሚቀየር መርፌ ነው የሚሆ ሜንታል ዲስኦርደር ላላቸው ሰዎች የሚሰጥ በስደት ስንኖር መረሳት የሌለበት እኛ የእግዚአብሔር
ማርያም ልጆች ነን። እኛ የቅዱስ ገብርኤል ልጆች ግድ የላችሁ፣ እግዚአብሔር አይሳሳትም። እኛ አባቶች ልናጠፋ ልንሳሳት እንችላል። እኛን አትመልከቱ። አባታችን እግዚአብሔር መሐሪ፣ እናታችን ቅዱስ ድንግል ማርያም አማላጅ፣ ቅዱስ ገብርኤል ተራዳኢ ነው፣ የብርሃን መልአክ መታችሁ እባችሁ ከቤተ ክርስቲያን አንስቶ የሚፈሰው እንባ ማን ያበሳል? ማን ያበሳል? እግዚአብሔር እንባ ያበሳል። በፍጹም ልባችሁ አልቅሱ፣ ለምኑት። ይህን ነው ከወላጆቻችን የወረስነው፣ ከእናቶቻችን ከአባቶቻችን በእግዚአብሔር ፊት ወድቆ ማልቀስ ነው የወረስነው። እነ ዳንኤል ያለ ውስጡ ቃፍ የዘጉት በእግዚአብሔር ፊት ወድቆ ስላለቀሱ ሳልስቱ ለቅ የሚነዳውን እሳት ዛሬ ያጠፉት በእግዚአብሔር ፊት በየለቱ ጠዋትን ማታ ስለሚያለቅሱ ተታችሁ ወደ ፈተና እንዳትገቡ፣ በልጆቻችሁ እንዳትፈተኑ፣ በወለዳችኋቸው ልጆች እንዳትፈተኑ። ኑሮ ይፈትናችኋል፣ ሶሻል አፕ ይፈትናችኋል፣ ስራ ይፈትናችኋል፣ ሴጣን ይፈትናል። በዚህ ላይ ደግሞ በወለዱት ልጅ መፈተን እግዚአብሔር ያደርስባቸዋል። ይህች ሴት ዋና ፍሳት ተመለሰች። በሚቀጥለው ቀን በነበራት ምርመራ የመለሰች ልጅ መልስ ዛሬ ምስክርነቱን እንዲመሰክር ያስፈልጋል። ልጁ አይኖረው ምንም ችግር የለበትም፣ መርፌው አያስፈልገው ብለው ያለ እንግዲህ በእግዚአብሔር። ስለዚህ ይህንን ምስክርነት መናገር ያስፈለገው ልጆቻችሁን ለማን አደራ ስጡ? ለማን አደራ ስጡ? ለእግዚአብሔር አደራ። በስደት ነው ያለው። በዚህ ሀገር ሃይማኖቱን የጠበቀች የጦሙን ነገር መቼ ሁላችንም እናቀው ነው ያለውም የሌለውም ብሎ መናገር አይቻልበት ማገር አስቸጋሪ። ይህ ቢሆን የእግዚአብሔርን ፍቅር አትርሱ። አቅማችሁ በፈቀደ ጉልበታችሁ በፈቀደ ጊዜው በፈቀደ መጠን እጃችሁን፣ ጉልበታችሁን፣ ጊዜያችሁን ለእግዚአብሔር ስ ብዙ ጸሎት ላያስፈልጋችሁ ይችላል። ጠዋት ስትነሱ ስለ ሀገር ጸልዩ፣ ስለ ልጆቻችሁ ጸልዩ፣ ስለ ስራችሁ ጸልዩ፣ ስለ ትዳራችሁ ጸልዩ። የተባረከ ባህል እንዲኖር እዚህ ሀገር ያለው ክፉ መንፈስ ትዳር የሚያፈስ ልጆች የሚበትን ስለሆነ ይህንን አጥምቃችሁ ልትይዙ ያስፈልጋል። ተርታችሁ ጸልዩ ወደ ፈተና እንዳትገቡ። ሰልስቱ ደቂቅ ወደ ፈተና ቢገቡ ተርተው የሚጸልዩ ስለነበረ እሳቱን አጥፍተውታል። የቅዱስ ገብርኤል በረከት ረድኤት በሁላችን ላይ ይደርብን። እንዲህ እንደተሰበሰብ እንዳማል በሰማያዊት ኢየሩሳሌም መጋቤ ሐዲስ ቅዱስ ገብርኤል በእግዚአብሔር መንግሥት ሁላችንን እንዲሰብስበን። እስቲ ሁላችንም አብረን እንበል፣ ቅዱስ ገብርኤል በሉ እስቲ። አይሰማም ድምፃችሁ? አይሰማኝም? የዛሬ ዓመት በጤና በሰላም ከነ ቤተሰቦቻችን ለበዓልን ለበረከትን አድርሰን። ከዚህ የበለጠ ስለት የለም። እግዚአብሔር ሰላማችሁ ማርያም Thank you.
እግዚአብሔር ይስጥልን። የሰማነው ቃል 30 መቶ ያማረ ፍሬ እንድናፈራ ያድርገን። ቅዱስ ገብርኤል ይዋርዳችሁ። አይሰማ ቅዱስ ገብርኤል ይዋርዳችሁ። ቅዱስ ገብርኤል ይዋርዳችሁ። ቅዱስ ገብርኤል ይዋርዳችሁ። ከፊት ከኋላ ተጥላ ቀኝ ዋስ ጥበቃ ጥላ ከለላ ሆኖ ከክፉ ጠብቆ በተዋህዶ ሃይማኖታችሁ ያጽናችሁ። የእናታችን የድንግል ማርያም የጻድቃን የሰማዕታት የደናግላን የመነኮሳት በረከት ረድኤታ ይለያችሁ። የአባቶቻችን የቅዱሳት ናቸውስን የቅዱስ ጎርጎርዮስን የቅዱስ ፋሲዮስን ስማ ሃይማኖት ባህል በሃይማኖታችን ገንዘባላችን እሰ መንግስተ ሰማያትን ተወርሱዘን ፊት የማታስመልስ አንገት የማታስመልስ የእናታችን የቅድስት ድንግል ማርያም በረከት ረድኤት ከእናንተ ጋር ይሁን። ኃይለ አጋንንትን ቅዱሳን መናፍስትን በጽኑ መስቀሉ በተወጋው ግን ባፈሰሰ ደሙ ከሁላችን ያድንልን። ወስብሐት ለእግዚአብሔር። ይቆይ ለመምህራችን ቃሉን ያሰማልን ቃሉን ያሰማልን። በዚህ በአውሮፓ ላይ ገብርኤል ውል ላይ ሲውል በጣም የሚያስደንቅ ነው እና ዛሬ ሀገራችን እየተከበረ ነው። ገብርኤል እዚህም እየተከበረ ነው። ሁል ጊዜ እያስቸገረን ጊዜ ያለው ከሰኞ እስከ ዓርብ ባለው ጊዜ እየዋለ ነበር። ዛሬ እንዳጋጣሚ ይገርማቸዋል፣ ውል ላይ ውሏል። ሀገራችንም እንደዚህ እየተዘመረ ነው። እዚህም እዚህ እንደዚህ እየተዘመረ ነው። ይህንን እውነት በሽም ደብረ ዘይት ላይ ሰረት ላይ ደብረ ዘይት ይባላል እና እሁድ ላይ ራሱ ገብርኤል ተጨምሮ ያማረ ደስ የሚባል ነው እያከበርን ያለ ነው። ድንቅ ነውና እግዚአብሔር ሁላችሁ በበረከት በረድኤት አይለያችሁ። የሰላም ግባር ያደርግልን። አሁን ዘማሪያን ይጨምራሉ፣ ታቦቱ ይወጣል። ሁላችሁ አብረን እንድዘምር፣ አብረን እንድናጨበጭብ፣ አብረን እንድንድድ ያስፈልጋልና የበዓሉ ትርጉም የሚኖረው ደግሞ ሁላችን ስናመሰግን ነውና አንደበታችን ገብተን እግዚአብሔር እንድናመሰግን ያስፈልጋል። እግዚአብሔር በበረከት በረድኤት ያኑራችሁ፣ ለመጪው ዓመት በሰላም ያደርሰንላችሁ። Yeah.
ያሰማል። አሜን። አሁን ታውቀው ጊዜ ቆሞት ሊወረጋ ሆና እዛ አወቶ ይገባል። እኛ እንጀመር ፕሮግራማችን አጠናቅቃለን። Yeah.
ያነሳችሁ፣ እግዚአብሔር ለክብሩ ለመንግስቱ ያብቃችሁ። ሁላችሁም እዚህ ተሰብስባችሁ ያላችሁ እግዚአብሔር ጤና ሰጥቷችሁ በዛሬ ዓመት በሰላም በጤና ያደርሰ። ሀገራችንን፣ ቤተክርስቲያናችን ከሁሉ ሰሞ ከሁሉ ፈተና ሁሉ ሰሞ መልካም ዜና ያሰማል። በእውነት የሀገራችን የቤተክርስቲያናችን ሁኔታ አሳዛኝ ደረጃ ነው ያለ ነው። የምንሰማቸው በየጊዜ የምናያቸው ነገሮች አስፈሪ አስቸጋሪ የሆኑ ነገሮች ናቸውና እያንዳንዳችሁ ምዕመናን በየቦታችሁ በየደብራችሁ በየቤታችሁ እግዚአብሔርን ከመጠየቅ ወደ ኋላ እንዳትሉ ቅዱስ ቤተክርስቲያን ታሳስባችኋለን። በዚህ መሰረት ከዚህ በፊት በዚህ በጀርመን፣ በኦስትሪያ፣ በጣሊያን፣ በተለያዩ አካባቢዎች ሆና እንግዲህ ቤተክርስቲያን ድምጿን አሰምታለች። በተፈጠረው ነገር ሁሉ በሀገረ ስብከቱ አማካኝነት ብዙ ሊቀ ጳጳሱ ባሉበት የሀገረ ስብከቱ ስራ አስኪያጅ የስራ አመራሮች ባሉበት ቦታ ሁላችሁም ተገኝተው ሁሉም እግዚአብሔር መቼም በተቻለ መጠን ሰው ፊትም መሄድ መቅረብ ያስፈልጋልና እዛ ሄደው ተጮኋልና ከምን በላይ ደግሞ በውስጣችን ሆነን መጮ ከምን በላይ ነውና ለሀገራችን ለቤተክርስቲያናችን ከቶም የምንተኛበት ሰዓት አይደለምና እግዚአብሔር ሀገራችን ከፈተና ይሰውርልን። እችም ቤተክርስቲያን የሁላችን መጠጊያ ናትና ሁላችን የምንጠለልበት፣ ሁላችን የምንሰበሰብበት፣ ሁላችን የምንመገብበት፣ ሁላችን የምንታከምበት፣ ሁላችን ሰላም የምናገኝበት ከዚህ ቤተክርስቲያን ነውና የቤተክርስቲያናችንን ሰላሟን የሚያናጉትን እግዚአብሔር ያስታግስልን። በእውነት ሁላችሁም ቤታችሁን፣ ንብረታችሁን፣ ልጆቻችሁን፣ ሌላ ለስጋ የሚሆኑ ብዙ ቦታዎች የምትዝናኑበት ቦታ አለ። ያንን ጥላችሁ መጥታችሁ ከእግዚአብሔር ከቅዱስ ገብርኤል በረከት እናገኛለን ብላችሁ ነውና የተሰበሰባችሁ። ዋጋችሁም ሰማያዊ ያድርግላችሁ። በሕይወት በጤና ሁላችን ያኖረን። ቀሪ ዘመናችሁን የሰላም የጤና ያድርግልን። እግዚአብሔር ከሁላችን ጋር ይሁን። ያወቅን በድፍረት ሳናውቅ በስህተት የሰራነው ኃጢአት የማይሰራ ኃጢአት እግዚአብሔር ይርዳን።